Salam salam indit natuh wood night kabaratu ya abiti pro YouTube channel beta sawat kulu salam kulu malkam and Xavier Mesgan Batam Denanin Zare demo beta yekachut masarat yem migarm video jilla chumata chalo silkachule dolo dargachu yechanachutin application silkachule yalla application and photo nana misulun nanta barasachu photo makayertishila lachu kazam bala fedemo application simun ben nantas makayertishila lachu malatno Facebook, Telegram, Emo, WhatsApp, Viber, Telegram, YouTube የፈለጋችሁትን አፕሊኬሽን ፎቶውንና ስሙን በእናንተ መቀየር ትችላላችሁ ማለት ነው ስልካችሁ ላይ እንግዲህ እዚህ ጋር ስልኬ ላይ እንኳን መጥተውት ብዙ አፕሊኬሽኖች አሉ እነዚህን ሁሉ በፈለኩት ስም በፈለኩት ፎቶ መቀየር ይችላልው ማለት በጣም የሚገርም አፕሊኬሽን አግኝቻለሁ ይሄን አፕሊኬሽን በጣም ለፍቼበታለሁ 9 አፕሊኬሽኖችን ቼክ አድርጌ መስራት አልመስራታቸው ይሄኛውን በጣም አሪፍ አፕሊኬሽን እንደሚሰራ እርግጠኛ ሆኜ ነው ለእናንተ ይሄን ቪዲዮ ይሰራውላችሁ ማለት ነው እንደምትወዱትም በጣም እርግጠኛ ነኝ ስልካችሁ ላይ ያሉ አፕሊኬሽኖችን ስማቸውንና ፎቶአቸውን እንዴት እንደምትቀይሩ ዛሬ አሳያችኋለሁ ማለት ነው ተከታተሉ በመጀመሪያ እንግዲህ ስልካችን ላይ ዳውንሎድ ምናረጋው አፕሊኬሽን አለ እሱን አፕሊኬሽን ወደ በኋላ አካባቢ ላይ እንዴት አርጋችሁ ዳውንሎድ ማድረግ እንደምትችሉ አሳያችኋለሁ አፕሊኬሽኑ እንግዲህ እዚህ ጋር የምታዩት ነው አፕ ክሎነር የሚለው አፕሊኬሽን ነው እዚህ ጋር ማከብላችሁ ማለት ነው በጣም ምርጥ አፕሊኬሽን ነው በጣም ብዙ ሚሊየን ሰው ዳውንሎድ አድርጎ በስልኩ እየተጠቀመው ይገኛል ይሄን አፕሊኬሽን አፕሊኬሽኑን ልክፈትና እንግዲህ እንዴት አርጋችሁ ስምና ፎቶን የአፕሊኬሽኑን መቀየር እንደምትችሉ ስልካችሁ ላይ አሳያችኋለሁ ተከታተሉ ይሄው አፕሊኬሽኑን እንግዲህ ከፍቼው ገብቻለሁ አፕ ክሎነር ይባላል ለመጀመሪያ ጊዜ ስትከፍቱት እንግዲህ እንደዚህ አይነት ነገር ነው የሚያመጣላችሁ በመቀጠልም ስልካችሁ ላይ ያሉ አፕሊኬሽኖችን እናንተ የጫናችሁትን አንድም ሳይያስቀር ያመጣላችኋል እነዚህ ሁሉ የምታያቸው አፕሊኬሽኖች ስልኬ ጋር የተጫኑ አፕሊኬሽኖች ናቸው እነዚህ አፕሊኬሽኖችን ስማቸውንና ፎቶአቸውን መቀየር ይችላል ማለት ነው ለምሳሌ YouTube አለ እዚህ ጋር YouTube Go የሚለው አለ TikTok አለ መቀየር ከፈለኩኝ Pixel Love Pixart አለ Noha Camera Music አለ Google Play Store የተለያዩ አፕሊኬሽኖችን እዚህ ጋር ኢንስቶል ያደርጋችሁ ፎቶ መቀየር ትችላላችሁ ማለት እና እኔ ለምሳሌው ከነዚህ ውስጥ አንዱን አፕሊኬሽን በኔ ስም በኔ ፎቶ ቀይሬ አሳያችኋለሁ ማለት ነው በጣም ከመታስቡት በላይ ቀላል ነው ተከታተሉ እሺ እኔ አሁን እዚህ ጋር መምረጥ የምፈልገውን አፕሊኬሽን እመርጥለታለሁ ከዛ አስገባለታለሁ ማለት ነው ለምሳሌ ቴሌግራም ብዙዎቻችን እንጠቀማለንና ቴሌግራምን በኔ ስም በኔ ፎቶ ቀይሬ ላሳያችሁ ማለት ነው በጣም ቀላል ነው ከመታስቡት በላይ ማለት ነው ይሄው ቴሌግራም ሚለው ጋር ገባሁኝ ስገባ እንደምታዩት የቴሌግራም ሙሉ መረጃው እዚህ ጋር ያስቀምጥልኛል መጀመሪያ ላይ እንደምታዩት ኔም የሚለው ላይ ቴሌግራም ኤክስ ሰለምጣ ቴሌግራም ኤክስ ብሎ ነው የሚያመጣልኝ አጠፋዋለሁ እና እናንተ ስማችሁን ታቃላችሁ የራሳችሁን ስማችሁን ታስገቡለታላችሁ ለምሳሌ እኔ በዩቲዩብ ቻናሌ ስም አቢቲ ፕሮቪዬ ላስገባለት ይሄው አቢቲ ፕሮቪዬ ከጨረስኩኝ በኋላ ኦኬ ለዋለሁ ማለት ነው እናንተ ፈልጋችሁትን ሰው ስም ማስገባት ትችላላችሁ የራሳችሁንም ቢሆን አፕሊኬሽኑ ላይ ምንም ችግር ለውጥ አያመጣም ማለት ነው ስሙና ፎቶ ብቻ ነው የሚቀይር ከዛ ኦኬ ለዋለሁ ማለት ነው እንደምታዩት አሁን ስሙ ተቀይሮልኛል እዚህ ጋር የምታዩት ከሆነ ቴሌግራም ኤክስ ነበር የሚል በፊት እሱን ስሙን ቀየርን ማለት ነው በመቀጠል ደግሞ አፕሊኬሽን ፎቶውን ነው የምንቀይረው እንደምታዩት እዚህ ጋር ቴሌግራም ኤክስ የሚለው የራሱ የሆነ ምልክቱን ታቆታላችሁ ብዙዎቻችሁ የቴሌግራም ምን ምልክት እንዳለው ቼንጅ አይከን ከለር የሚለው እዚህ ጋር ከለሩን ለመቀያየር ነው እንደምታዩት እዚህ ጋር ቴሌግራምን የተለያየ ከለር ለመስጠት የምትፈልጉ ከሆነ በቃ የእናንተን ፎቶ ማስገባት ካልፈለጋችሁ በስማችሁ ብቻ አድርጋችሁ እዚህ ጋር እየቀያየራችሁ መምረጥ ትችላላችሁ ማለት ነው እዚህ ጋር እንደምታዩት የተለያየ አይነት ምርጫዎች አሉ ቴሌግራም ምን አይነት እንዲሆንልኝ የምፈልግ ከለር እንደምታዩት እዚህ ጋር እየተቀያየረ ነው ከፈለኩት ቁር አረንጓዴ ምናምን የፈለኩትን አይነት ማረግ ይችላልው እኔ መጀመሪያ ፎቶዬን ነው ማስገባት መፈልግ ስለዚህ እዚህ ጋር ረስትሏለሁ እንደነበረ ይሆናል አሁን ላይ ላይ እንደምታዩት ምንም ነገር አልተቀየረም እዚህ ጋር የበፊቱ ምልክት ነው ያለውንም እሺ ታች ላይ የምታዩአቸው ጠቅላላ ፍሊፕ አይከን ሮቴት አይከን የሚሉት ላይ ላይ ያሉ ምስሎችን ዋናው ትክክለኛው ሳይቀየር የኦዛው ጋር ለማቀነባበር ነው እኛ ፎቶ ማስገባት ስለሆነ መፈልግ ታች ላይ ሪፕሌስ የምትላለች እዚህ ጋር አከብላችኋለሁ እዚህ ጋር እንደምታዩት ሪፕሌስ አይከን ምትላለች እሷ አልበራችም እንደጠፋችን እሷን እናበራታለን ማለት ነው ስናበራት እንደዚህ አይነት ዝርዝር ያመጣልናል ስልካችን ጋር በመቀጠልኛ ምን መርጥለት ምንድነው ስልካችን ጋር ያሉ ፎቶዎችን እንመርጥለታለን ማለት ነው እዚህ አፕሊኬሽን ጋር ፎቶን መርጥለታለን ከዛ ያስገባንለትን ፎቶ አፕሊኬሽን ጋር ወስዶ ያስቀምጥልናል ማለት ነው ስማችንንም ቀድም አስቀምጠናል ከዛ ኢንስቶል እናደርጓለን አፕሊኬሽኑ ያን ያልቀላል ነው በጣም ምንም አይነት የኮምፒውተር ወቀታ ያስፈልግም ደስ የሚለው ነገር ደግሞ ይሃ ነው በጣም በቀላሉ እንደዚህ ማድረግ እንችላለን ከዛ በፊት ግን ፎቶ
ስናስገባ ፎቶአችን ስኩዌር ነው መሆን ያለበት ስለዚህ እዚ ጋር እንዲወጣለው ከዛም ይባለፈው ቪዲዮን አይታችሁት ከሆነ እንዴት ከተዋቂ አርቲስቶች ጋር የራሳችንን ፎቶ በሚገርም ሁኔታ ማቀናበር እንችላለን የሚል ቪዲዮ ሰርቼ ነበር እሱ ጋር የተጠቀምኩት አንዲት አፕሊኬሽን አለች ፒክስል ላብ የምትለው አፕሊኬሽን ማለት ነው እዚ ጋር ፒክስል ላብ የምትለው አፕሊኬሽን ጋር እንገባለን ዳውንሎድ ማድረግ የምትፈልጉትን ፒክስል ላብ እዛኛው ጋር ዲስክሪፕሽን ቦክስ ጋር አስቀምጥላችኋለሁ በቃ ወይ ደግሞ ለእናንተ መቼም ማልሆን የለም ዲስክሪፕሽን ቦክስ ጋር በቃ ከምትለፉ እኔ አስቀምጥላችኋለሁ ይሄንንም አፕሊኬሽን በተጨማሪ ማለት ነው እዛ እንደዚህ ይመጣላችኋል አፕሊኬሽኑ እንደከፈታችሁት ማለት ነው ከዛ ከላይ ላይ 3 ነጠብጣብ አለች እሷን እንነካታለን ከዛ እንደዚህ አይነት ዝርዝር ያመጣልናል ከዚህ ሁሉ ዝርዝር ውስጥ እኛ ምንፈልገው የኢሜጅ ሳይዙን ለመቀየር ነው ምክንያቱም አፕሊኬሽኑ የኛን ፎቶ እንዲቀበል ማለት ነው ስለዚህ ኢሜጅ ሳይዝ ምትላለች አስተውላችኋት ከሆነ ይቻትና እዚህ ጋር ማከብላችሁ ኢሜጅ ሳይዝ ምትሏን እንነካታለን ከዛ ካስተም ነሚል እዚህ ጋር ካስተም ሚለውን ስንነካው እንደምታዩት በጣም ብዙ አማራጮችን ያመጣልናል ስፋቱን ለመመጠን ማለት ነው ለፕሮፋይል ከሆነ ለዩቲዩብ ባነር ዩቲዩብ ታምብኔል ፌስቡክ ካቨር አርት ምንፈልጋቸውን ምርጫዎች ሪዞሉሽኖች ያመጣልናል ከኛ ግን ምንፈልገው ስኩዌር ፎቶ ስለሆነ ቀድም እንደነገርኳችሁ ስኩዌር ምትሏ እዚህ ጋር ልጅ ያከበብኩላችሁ አይታችኋታላ በቃ እሷን ስኩዌር ምትሏን ስትነቁት ይሄው 24 በ 24 ያርግልናል እኩል ይሆናል ማለት ነው ኦኬ እንለዋለን እንደምታዩታው ፍሬሙ የምንፈልገውን አይነት ፍሬም ይዞልናል ማለት አፕሊኬሽኑ እንደዚህ አይነት ፍሬም ያላቸውን ፎቶዎች ይቀበላል ከዛ ፎቶአችንን ለማስገባት ከላይ የመደመር ምልክት አለች እሷን እንነካታለን ከዛ ጋለሪ ውስጥ እንገባለን እንደምታዩታውን ጋለሪ ውስጥ ገብቻለሁኝ ስልኬ ጋር ያሉ ፎቶዎችን አንድ ባንድ አመጣልኛል እና እኔ ለጊዜው ፎቶ የለኝም የሰው ፎቶ ከማረግ የራሴን የዩቲዩብ ቻናል ስም አቀናብሬ ሰርቻለሁኝ አቢቲ ፕሮ ሚሊዮን እዚህ ጋር ከፈለግን መምረጥ እንችላለን የተወሰነ ማስገባት መቁረጥ ምንፈልገው ፓርት ካለ እኔ ሙሉን ነምፈልገው ስለዚህ ራይት ለዋለው ማለት ነው ሙሉን ይሄው ያስገብቶልኛል እዚህ ጋር እንደምታዩት ማለት ነው ፍሬሙን አስተካክለዋለሁኝ በቃ ይሄውና እንደምታዩት አሁን ፎቶዬን ተቀላላ ይሄው እኩል አድርጎልኛል ማለት ነው እዛ ላይ ላይ እቺ የካሜራ ምልክት ምትመስላለች እሷ ጋር እንገባና ሴቭ እናረጋለን ሴቭ አስ ኢሜጅ ይላል እሱን እንነካዋለን አፕሊኬሽኑ እንደዚህ አይነት ፎቶ ነው የሚቀበል ሌሎችን ፎቶዎች የማይቀበልበት ምክንያት አፕሊኬሽን ኳሊቲ እንትኗን ሳይዟን አይታችኋት ከሆነ በጣም ትንሽ ነች እኛ ምን መርጠው ፎቶ በጣም ትላልቅ ፎቶዎች ከሆኑ ለዛ ነው ማይቀበል እንጂ የተለየ ነገር የለውም ሴቭ ቱ ጋለሪ እንለዋለን ምንፈልጎ ይሄንን ፎቶ ነው አፕሊኬሽኑ ጋር እናስገባው ስለዚህ እናንተ የምትፈልጉትን ፎቶ ነው እዚህ ጋር ማስገባት ያለባችሁ ከአፕሊኬሽኑ አወጣለሁኝ ከዛ ቀድም ዋናው አፕሊኬሽን ላይ እንሄዳለን ይሄን አጠፋዋለሁ ይሄው አፕ ክሎነር የሚለው ቀድም አፕሊኬሽኑ ሳቀናብርበት ከነበረው እሄዳለሁኝ ማለት ነው ስለዚህ ይሄው ቴሌግራም ጋር ገባሁኝ ከዛ ይሄው አቢቲ ፕሮ ሴቭ አድርጎልኛል የቀድሙን እስከ ግማሽ ማለት ፕሮሰሱን ከዛ ይሄው ሪፕሌስ አይከን ምትላለች ቀድም እዚሽ ጋር ገብተን ነው ያቋረጥን ያሳዩዋችሁ የነበረው እዚሽ ጋር ሳልን ነው እቺ ጣፍታለሽ ምልክቷ እንደምትታዩት አሁን አልበራችም እሷን አሁን እናበራታለን ከዛ ምረጥ ይለናል ቀድም እዚህ ጋር ነበር ያቋረጥን ከዛ ታች ላይ ሎድ አን ኢሜጅ ፋይል ምትላለች ታች ላይ ማለት ነው አራተኛው ምርጫ እሷን እንነካታለን ከዛ እንደምትታዩት ያመጣልናል ስልካችን ላይ ያሉ ፎልደሮችን ያመጣልናል አሁን ቀድም ሴቭ ያደረግነው ፎቶ ሊኖር የሚችልበት ቦታ እንመርጥለታለን ማለት ነው ይሄው እዚህ ጋር ፒክስል ላብ ሚሊዮን ማከብላችሁ ማለት ነው እዚህ ጋር ነበር ቀድም ፎቶዬን ሳቀናብርበት የነበረው ምርጥ አፕሊኬሽን ነው ዳውንሎድ ማድረግ ከፈልጋችሁ አስቀምጥላችኋለሁ ዲስክሪፕሽን ጋር ይሄው እሱን ተነኩታላችሁ ከዛ ስካውን ያቀናብርኳቸውን ፎቶዎች እዚህ ጋር አመጣልኛል ማለት ነው ስለዚህ ዝም ብዬ መጀመሪያውን እነካዋለሁኝ ከዛ እዚህ ጋር አያመጣልንም እንደምታዩት ግን እዚህ ጋር እንደምታዩት በርታለች ማስተዋል ያለባችሁ ነገር አንድ እሱ ነው ፎቶን አያመጣልንም ወዲው አፕሊኬሽኑን ኢንስቶል ስናደርግ ነው እንትን የሚል ቀድም ካያችሁት ሪፕሌስ አይከን ምትለው አልበራችም የነበር አሁን ፋይል መርጠንለታል ፎቶአችንንም አስገብተናል ስለዚህ ኢንስቶል ስናደርግ ነው ፎቶአችን የሚመጣልን ማለት ነው እንጂ እዚህ ጋር ፎቶን ለውጡን ልታዩት አትችሉም ማለት ነው ለምንድን ነው እዚህ ጋር ያልመጣልኝ ብላችሁ ለጠይቁ ሰለሚችል ማለት ነው አፕሊኬሽኑ ኢንስቶል ካረግን በኋላ ነው የሚያመጣልን ላይ ላይ እንደምታዩት ቴሌግራም ኤክስ ነው የሚለውን ችግር የለም ከዛ በኋላ ጨረስን ማለት ነው ስሙን ቀይረናል ፎቶ ቀይረናል ከዛም ራይት ምትሏን እንነካታለን ከዛም እዚህ ጋር ያው ማንበብ ያለብን ነገር አለ እሱ ችግር የለም ቹ ኦኬ ትሉታላችሁ ማለት ነው ከዛ አፕሊኬሽኑ ይሄው ቴሌግራም ኤክስን ክሎኒንግ ይላል እኛ ያስገባንለትን ስም እኛ ያስገባንለትን ፎቶ አፕሊኬሽኑን እየቀየረ ያስቀምጥልናል ማለት ነው እዚህ ጋር እንደምታዩት 100% ሲሆን አፕሊኬሽኑን ኢንስቶል ማድረግ ይችላል ብሎ ያሳውቀኛል እስከዛ ድረስ ግን አፕሊኬሽኑን እንደዚህ ስማችን ያስገባነውን ፎቶ ቼንጅ ያደረግናቸውን ነገሮች ስለ አፕሊኬሽኑ እያንዳንዱን ነገር ያስማማ አፕሊኬሽኑን ኢንስቶል እንድናረግ ያስቀምጥልናል ማለት ነው እንጠብቀዋለን
ከተወሰነ ደቂቃ በኋላ ከማስጠበቅ በኋላ አፕሊኬሽኑ እንደዚህ አይነት ደስ የሚል ዜና አመጥቶልኛል። ኢንስቶል አፕ የምትላለች ታች ጋ አይታችኋት ካልሆነ አክብላችኋለሁኝ። እዚህ ጋር እንደምታዩት ኢንስቶል አፕሊኬሽን የምትላለች። አፕሊኬሽኑን እኛ የሰራ ነውን ቅድም ስሙን የቀየረውን ፎቶውን ያስገባ ነው። ያው ሰራ ነው ለማለት ትንሽ ይከብዳል፣ ግን ያቀናበርነውን በሚል ልውሰደው። ኢንስቶል ለማድረግ ኢንስቶል አፕ የምትለዋን እንነካታለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ጓደኞቼ በጣም ደስ የሚል ዜና ነው ያሰማኝ በሰራሁት አፕሊኬሽን ማለት ነው። እዚህ ጋር አፕሊኬሽኑን ቅድም ያሳዩዋችሁን ቴሌግራምን ማለት ነው በራሴ ስም ቀይሮልኛል። በዩቲዩብ ቻናሌ አቢቲ ፕሮ በሚለው ቀየርኩት። ፎቶ ማስገባት ፈለግኩኝ፣ ፎቶ ባጣም ግን ደግሞ አቢቲ ፕሮ በሚለው በሎጎዬ አስገብቻለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ የቴሌግራምን ስሙንና ፎቶን መቀየር ትችላላችሁ ማለት ነው። እናንተም በጣም ቀላል ነው። አሁን ያሳያችሁን እስቴ በመጠቀም የትኛውንም አፕሊኬሽን መቀየር ትችላላችሁ። እናንተም የምትጠቀሙበትን ሶሻል ሚዲያ የፈልጋችሁትን፣ ጌም ከፈልጋችሁ፣ ጋላሪ ከፈልጋችሁ፣ ማንኛውም አይነት ስልካችሁ ላይ ያለ አፕሊኬሽንን እዚህ ጋር መቀየር ትችላላችሁ ማለት ነው። ስሙንም ፎቶውንም በእናንተ ማድረግ ትችላላችሁ። እንደምታዩት ኢንስቶል እያረኩት ነው ቴሌግራም አፕሊኬሽንን፣ ስሙን ቀይሬ ፎቶውንም ቀይሬ ማለት ነው። እንግዲህ ጓደኞቼ ድሮ ድሮ ነበር ማውቀኝና አፕሊኬሽን በጣም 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 ጠቃሚ አፕሊኬሽን ነው። አፕሊኬሽን ሰራው እያልኩኝ ድሮ ሸውዳቸው ነበረ፣ ግን ያው አፕሊኬሽን ባልሰራም እዚህ ጋር በራሴ ስምና በራሴ ፎቶ አፕሊኬሽኑን አስገብቶልኛል ማለት ነው። በጣም ምርጥ አፕሊኬሽን ነው። እናንተም እንደምትወዱት በጣም ተስፋ አለኝ። ገብቼ አሳያቸዋለሁ ይሄ ነገር እውነት ይሰራል አይሰራም የሚለውን ማለት ነው። ምክንያቱም እንደምታዩት አሁን እዚህ ጋር አፕሊኬሽኑን ኢንስቶል አድርጎ ጨርሶልኛል ማለት ነው። በጣም አስደሳች ዜና ነው። ገብቼ እስኪ ቼክ አደርገዋለሁ። ይሄው እንግዲህ ስልኬ ጋር ወጣውኝ አፕሊኬሽኑን እየፈለኩት ነው። እዚህ ጋር እንደምታዩት እንግዲህ አፕሊኬሽኑን ኢንስቶል አድርጎ በስነ ስርዓት አስቀምጦልኛል ማለት ነው። ምናልባት ለእናንተ ትንሽ ያስቸግራችሁ ይችላል፣ ግን ይሄውና ማከብላችሁ አፕሊኬሽን ማለት ነው። አቢቲ ፕሮ ይላል ማለት ነው አፕሊኬሽኑን። ቴሌግራም ነው ይሄ አፕሊኬሽን፣ ግን በራሴ ስም በራሴ ፎቶ የምፈልገውን አፕሊኬሽን ቀይሬ ቁጭ አድርጌዋለሁ ማለት ነው። በጣም የሚገርም አፕሊኬሽን ነው። እናንተ በምትፈልጉት ፎቶ ማድረግ ትችላላችሁ ማለት ነው። እንግዲህ አፕሊኬሽኑ ይሄንን ይመስላል። በቻናሌ እንደዚህ አይነት ምርጥ ምርጥ ቪዲዮዎችን እንመለቅ። ሰብስክራይብ ያላረጋችሁ ካላችሁ ሰብስክራይብ ካላረጋችሁ ተሸውዳችኋል። ያው ምንም ማለት አልችልም። ሰብስክራይብ በማድረግ የደወል ምልክቷን በማብራት በየጊዜው መለቃቸውን ቪዲዮዎች በቀላሉ መከታተል ትችላላችሁ ማለት ነው። ሰብስክራይብ ያረጋችሁ ደግሞ እንኳን ደስ ያላችሁ፣ ምክንያቱም እንደዚህ አይነት ገራሚ ቪዲዮ ስለቅ ለእናንተ ነው ቀድሞ የሚደርሳችሁ ማለት ነው። ስለዚህ አፕሊኬሽኑን ይሄው እከፍተዋለሁኝ ማለት ነው። ቴሌግራም አፕሊኬሽንን ነበረ ፎቶውንም ስሙንም የቀየርኩት። እንደምታዩት አሁን የከፈተልኝም ቴሌግራም ነው ማለት ነው። እንደ አዲስ ነው የሚያስጀምረኝ፣ ምክንያቱም ደግሞ ስሙንም ፎቶውንም ቀይሬ እንደ አዲስ ስለገባው ማለት ነው። በጣም ምርጥ አፕሊኬሽን ነው። ተጠቀሙበት። ይህን አፕሊኬሽን ዳውንሎድ እንዴት እንደምታደርጉ አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር ስልኬን አስገብቼ ብቻ አፕሊኬሽኑን መጠቀም ነው የሚጠበቅብኝ። አፕሊኬሽኑ ይሄው እዚህ ጋር ኢንስቶል አድርጎልኛል ማለት ነው። የተጠቀምኩትም አፕሊኬሽን አፕ ክሎነር ይባላል። በጣም ምርጥ አፕሊኬሽን ነው። ዲስክሪፕሽን ቦክስ ጋር አስቀምጥላችኋለሁ ሊንኩን። ዳውንሎድ ማድረግ ትችላላችሁ ማለት ነው። ያን ሊንክ ነክታችሁ እንዴት ዳውንሎድ ማድረግ እንደምትችሉ ደግሞ አሁን አሳያችኋለሁ ማለት ነው። ይሄን ቪዲዮ በጣም ለፍቼበታለሁ ይሄን አፕሊኬሽን ለማግኘት። በጣም ብዙ አፕሊኬሽኖችን ነው ቅድም እየሞከርኩ ነግሬያቸዋለሁ። ስለዚህ እናንተም ላይክ በማድረግ አበረታቱኝ፣ ኮሜንት አድርጉ። እናንተን ኮሜንት ደግሞ ሳነብ ገብቼ ደስ ይለኛል። እንደዚህ አይነት ቪዲዮ እንድሰራ እንድለቅ፣ ቪዲዮዎችን ቶሎ ቶሎ እየሰራው እንድለቅ ያበረታታኛል። ስለዚህ ኮሜንት ማድረግ እንዳትረሱ። ስለዚህ ለምን ኮሜንት ገብታችሁ አታረጉም? ቪዲዮን እንደለቀኩኝ የእናንተን ኮሜንት ማንበብ በጣም ነው ደስ የሚለኝ፣ ያበረታታኛል። አሁን ደግሞ አፕሊኬሽኑን እንዴት አድርገን ዳውንሎድ ማድረግ እንደምንችል አሳያችኋለሁ ማለት ነው። ከታች ዲስክሪፕሽን ቦክስ ጋር ያለውን ሊንክ እንደነካችሁት አፕ ክሎነር ቢለውን ማለት ነው አንድ ቁጥር እሱ እንደነካችሁት እንደዚህ አይነት ያመጣላችኋል። እንደምታዩት ክሮም ጋር ነኝ እኔ አሁን ያለውኝ፣ ክሮም ጋር ነው ያለውኝ በስልኬ። እዛ ጋር ዳውንሎድ ማድረግ እንዴት እንደምችሉ እያሳየኋችሁ ነው። አፕ ክሎነር የምትሏለች እላይ ላይ ማለት ነው። ይቺን ማከብላችሁ እዚህ ጋር ገብታችሁ ዳውንሎድ ማድረግ ትችላላችሁ። ያን አፕሊኬሽን ከፈለግኩ አሁን እኔ ድጋሚ ዳውንሎድ ማድረግ ስለማልፈልግ ነው፣ ግን ዳውንሎድ ማድረግ ከፈለጋችሁ እናንተ ትነኩታላችሁ ዳውንሎድ ለማድረግ ማለት ነው። ስለዚህ ይሄው ነካሁት። ከዛ በኋላ ይሄው ወደ ሌላ ፔጅ ይወስደኛል ማለት ነው ዳውንሎድ ለማድረግ። ከዛም እንደምታዩት በአንድ የአፕሊኬሽኑን ዳውንሎድ አድርጎልኛል ማለት ነው። ይቺ ሰማያዊ ምልክቷን አፕ ክሎነር 12 ሜጋባይት የምትሏት እሷን እንደነካችኋት ፍቃድ ይጠይቃችኋል። ዳውንሎድ አድርገው ብሎ ኦኬ ትሉታላችሁ ማለት ነው። ይሄው በአንድ ዳውንሎድ አድርጎልኛል የኔ እዚህ ጋር እንደምታዩት አፕ ክሎነር የሚለውን ማለት ነው ዳውንሎድ አድርጎ
ጨርሶልኛል ኢንስቶል ማድረግ ብቻ የሚጠበቅብኝ ማለት ነው እኔ ያው ደግሜ ኢንስቶል አላደርገውም ምክንያቱም አፕሊኬሽኑ ከዚህ በፊት ስልኬ ላይ አለ ማለት ነው ስለዚህ አፕሊኬሽኑ እንደዚህ አድርጋችሁ በቀላሉ ዳውንሎድ ማድረግ ትችላላችሁ ማለት ነው እንግዲህ በእንደዚህ አይነት መልኩ አፕሊኬሽኑን ዳውንሎድ ማድረግ ትችላላችሁ ማለት ነው እናንተ ይሄን ቪዲዮ ተጠቅማችሁ አፕሊኬሽኑን ዳውንሎድ ካረጋችሁት ለጓደኛችሁ ሼር ማድረግ እንዳትረሱ ምክንያቱም ደግሞ አንደኛ YouTube ቻናሌ ጋር መጥቶ ሰብስክራይብ እንዲያደርግ ይረዳኛል ለኔም ማበረታቻ ነው ለእናንተም አፕሊኬሽኑን በዛው ለሰው ማጋሪያ ሆናችኋል ማለት ነው ሰብሰብ እንድንልም ይረዳናል ያደግን ነው በጣም አቢቲ ፕሮ ሚለው YouTube ቻናል አሁን በቅርቡ ነው የተከፈተ ግን በጣም ብዙ ሰዎች ገብቶ ሰብስክራይብ ያደርጉኝ ነው በጣም ነው ማመሰግን ለእናንተም ለነባር ሰብስክራይበሮቼ በጣም ነው ማመሰግነው በቀጣይ ቪዲዮ ሰርቼ እስክለቅ ድረስ ሰላም ሁኑልኝ